سلام سلام يتكبراتشو يا يونيك بيت سبوتش انكوان ودا يونيك بدا نامت اتشولم بزاريو فيدواتشن دا مو سوشال انتروفولوجي chapter 6 or unit 6 customary and local governance system and peace making የሚለውን ኮንሰፕት አንድ ላይ በስፋት ቀስ ብለን ዲስከስ እናደርጋለን እንግዲህ በኮሜንታችሁ መሰረት ቀስ ያሉ ቪዲዮችን እየሰራን እንገኛለን እና በጣም ኮሜንት ስለምታደርጉ ሁሉም ነገር ስለምታደርጉ በጣም እናመሰግናለን ወሬ አላብዛባችሁ እዚህ ጋር ያለውን ሐሳብ እንይ ኢንዲጂነስ ኤንድ ሎካል ጋቨርናንስ ምንድነው ይሄ ጥንት ላይ የነበሩ አሁንም ያሉ አንዳንድ ቦታዎች ላይ ያሉ በኢትዮጵያ ውስጥ ያሉ ማለት ነው ኢንዲጂነስ አገር በቀል የሆኑ እና ሎካል የሆኑ ጎቨርናንስ ሲስተም ማለት የአስተዳደር የማስተራክ የተለያዩ የመፍረድ የሸንጎ የተለያዩ ሲስተሞች ወይም ደግሞ ስርዓቶችን የምናወራበት ቻፕተር ነው ማለት ነው በጣም ደስ የሚል ኢንተረስቲንግ ቻፕተር ነው ተወዱታላችሁ እና አንድ ላይ ዲስከስ እናደርጋለን ዘ ሮል ኦፍ ኢንዲጂነስ ጎቨርናንስ ዋዝ ኢንዲስፔንሳብል ቢፎር ዘ አድቨንት ኦፍ ዘ ሞደርን ስቴት ሲስተም በጣም ኢንዲስፔንሳብል ነበረ ማለት በፊት ላይ ማለት ነው አሁን አድቨንት ኦፍ ዘ ሞደርን ስቴት ሲስተም አሁን ኢንዲጂነስ ጎቨርናንስ ሲስተም ከዚህ በፊት የነበረው የአስተዳደር ስርዓት ድሮ አገር በቀል የሆኑ አስተዳደር ስርዓቶቻችን በጣም ኢንዲስፔንሳብል ነበሩ አሁን ላይ ሞደርን አስተዳደር ስርዓት ላይ ነው አሁን ኢትዮጵያ ዲሞክራሲ ነው የምትከተለው መንግስት አለ በእያንዳንዱ ሎካል ኤሪያ ውስጥ የራሱ የሆነ አስተዳደር ስርዓት አለ ከቀበሌ ጀምሮ እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ቼኖች አሉ አሁን ድሮ ግን ኢንዲጂነስ ጎቨርናንስ ሲስተም ነበረ ሎካል ሲስተም ነበረ በቃ ፍርድ ሲያስፈልግ በሆነ በሽማግሌዎች ትፋረዳለ የሆነ ህግ ይኖራል የሆነ ሩል ይኖራል ስፔሲፋይድ የሆነ ፓኒሽመንት ይኖረዋል በዛውም ልክ ሪንፎርስመንት አለ በቃ ጥሩ ስራ የሰራ በሶሳይቲው ይሸለማል በቃ ብዙ ነገሮች ነበሩ አሁን ጥንት ላይ የነበሩ የሚገራርሙ ስርዓቶች ነበሩ የአስተዳደር ስርዓቶች ነበሩ Indigenous system of governance have widely been employed to maintain social order across Ethiopian regions. በኢትዮጵያ ክፍሎች ሁሉም ላይ ማለት ይቻላል ከሞላ ጎደል በሁሉም ክልሎች ላይ በጣም employed ነበሩ ማለት social orderዎችን ለማስጠበቅ የማህበረሰቡን አኗኗር በጣም ለመጠበቅ ነበሩ በጣም በስፋት ነበሩ widely employed ሆነዋል ተሰርቶበታል ነበሩ The following are some examples of indigenous system of governance. Indigenous ሀገር በቀል የአስተዳደር ስርዓቶች መካከል ዋነኞቹ የሚባሉት ከዚህ ተከትሎ የምናያቸው ናቸው። የኦሮሞ ገዳ ሲስተም አሁንም ድረስ ገዳ አለ እንግዲህ በጣም ደስ የሚል ሲስተም ነው የገዳ ሲስተም የኦሮሞ ገዳ ሲስተም ገዳ በጣም highly celebrated institution of governance and dispute settlement among the Oromo people. በኦሮሞ ህዝብ ዘንድ በኦሮሞ በየትኛውም የኦሮሞ ህዝብ ዘንድ ገዳ ሲስተም የገዳ ስርዓት በጣም የሚከበር ተቋም ነው የሚከበር ኢንስቲትዩሽን ነው በጎቨርናንስ በአስተዳደርና በዲስፒዩት ሴትልመንት ግጭቶችን ዲስፒዩት ማለት ግጭት ማለት ነው ግጭቶችን በማረጋጋት አንጻር በጣም በኦሮሞ ህዝብ ዘንድ በጣም በጣም የሚከበር በጣም ቦታ የሚሰጠው ሲስተም ስርዓት ነው ገዳ ማለት ነው ዘገዳ is an indigenous system of governance conflict resolution peacemaking ገዳ ሲስተም ከአስተዳደሩ ከጎቨርናንስ ውጪ ጎቨርናንስ አለው አዎ ከጎቨርናንስ ውጪ conflict resolution ግጭቶችን የማስቆም የመፍታት ላይ peacemaking ሰላም የማውረድ እርቅ የማውረድ ላይ በጣም በጣም ተጽዕኖ የፈጠረ celebrated institution ነው በኢትዮጵያ ላይ ገዳ ሲስተም ገዳ ሲስተም ገዳ is widely mentioned as egalitarian or democratic ብዙ ጊዜ ገዳ mentioned ነው የሚቀመጠው egalitarian እንደሆነ ወይም ደግሞ እንደ democratic system ነው ገዳ system ማለት ሙሉ ስርዓቱ እንደ democratic ነው because ለምንድነው political power is transferred from one generation set to another every 8 years such as for ገዳ officials such as አባ ገዳ and አባ ሴራ ምንድነው ገዳ democratic ነው ምንለው ለምንድነው mentioned የሚሆነው ማለት ገዳ widely ብዙ ጊዜ ገዳ የሚቀመጠው temporary ከዲሞክራሲ ጋር ዲሞክራቲክ የሆነ ሲስተም ይመስላል ማለት ዲሞክራሲን ሳያውቁት በዲሞክራሲ በጣም ያደጉ አባቶቻችን ነበሩ ገዳን ሲመሩ የነበሩት አሁንም ያሉት እና ገዳ ምንድነው
ሜንሽን እንደሚሆነው አሁን እንደ ዲሞክራቲክ ነው። ለምንድን ነው መሰላችሁ? በዲሞክራሲ አሁን ለምሳሌ ኢትዮጵያ ዲሞክራሲን ትከተላለች። በእያንዳንዱ 5 ቀን ጠቅላይ ሚኒስትሯ ይቀየራል አይደል? አሁን ባለፈው ላይ ሌላው ነበሩ፣ አሁን ደግሞ ሌላ ነው ያለው። ከዚህ ከአምስት ዓመት በኋላ ደግሞ ሌላ ምርጫ ተካሂዶ ሌላ ጠቅላይ ሚኒስትር ሊመጣ ይችላል። ሶ በየአምስት ምንድነው ዲሞክራሲ ላይ ፓወር ቼንጅ አለ አይደለ? አስተዳደር ላይ የሚገዛ አካል ይቀያየራል በየጊዜው። ፖለቲካል ፓወር ትራንስፌርድ ይሆናል ከአንድ ጀኔሬሽን ወደ ሌላ ጀኔሬሽን። ሶ እዚህ ጋርም አሁን በዲሞክራሲ ነው ያለው። ምንድን ነው በገዳም አሁን ገዳን እየመሩ ያሉ አባቶቻችን በእያንዳንዱ 8 ዓመት ኢን ኤቭሪ 8 ይርስ ማለት ነው፣ በእያንዳንዱ 8 ዓመት ምን ያደርጋሉ? ፓወሮቻቸውን ወይም ደግሞ ስልጣኖቻቸውን ያስረክባሉ። በእያንዳንዱ 8 ዓመት ኢን ኤቭሪ 8 ይርስ ስልጣኖቻቸውን ለቀጣዩ ጀኔሬሽን ያስረክባሉ ማለት ነው። ያስረክባሉ እና ሉቡ ይባላሉ ማለት አንዱ የጀኔሬሽን ከሉቡ ወደ ሌላው ይተላለፋል ማለት ነው። ዋን ጀኔሬሽን ሴት አሁን እየመራ ያለው ሉቡ ይባላል። ቱ ሌል አርዘር ወደ ሌላው ይቀየራል ማለት ነው። ገዳ ኦፊሻልስ፣ የገዳ ኦፊሻልስ ወይም ደግሞ ዋና አስተዳደር የሚባሉት አባ ገዳ ይባላሉ ማለት ነው። የገዳ ኃላፊዎች የሚመሩ አባቶቻችን አባ ገዳ ወይም ደግሞ አባ ሴራም ይባላሉ። አባ ሴራ፣ አባ ገዳ። ዘገዳ ሲስተም ኢንቮልቭስ ኮንቲኒየስ ፕሮሰስ ኦፍ ሎው ሜኪንግ ኤንድ ሪቪዥን ባይ ኢምፕሎይንግ ዲፍረንት አሰምብልስ። ኤግዛምፕል ጉሚንጋ የሎው ሜኪንግ አሰምብሊ ኦፍ ዘ ቦረና ኦሮሞ፣ የአራ የሎው ሜኪንግ አሰምብሊ ኦፍ ዘ ዋልሶ ኦሮሞ። ገዳ ሲስተም በጣም ተከታታይ የሆነ የህግ ስርዓትን ያጠቃልላል በውስጡ ማለት ነው። በተለያዩ ስብሰባዎች፣ በተለያዩ ኤሪያዎች፣ በተለያዩ ህዝቦች ተሰብስቦ ባሉበት ላይ የተለያዩ ፕሮሰሶች ላው ሜኪንግ ሪቪዥኖች አሉ። አሁን ለምሳሌ ጉሚ ጋዮ የሚባል የገዳ ስርዓት አለ። በየት? በቦረና ኦሮሞ። ይህ ላው ሜኪንግ አሰምብሊ ነው። የኢሃራ ማለት ላው ሜኪንግ አሰምብሊ ማለት የሚሰበሰቡ ሰዎች ናቸው፣ አባቶቻችን ናቸው ላው ሜክ ለማድረግ ማለት ነው። የኢሃራ የሚባሉ አሉ ደግሞ። ይሄ ደግሞ ዋልሶ ኦሮሞ ላይ የሚኖሩ። ስለዚህ ጉሚጋዮ የት ነው? ቦረና። የኢሃራ ከተባለ ዋልሶ። ፈተና ላይ እንደዚህ አይነት ነገሮች አንዳንዴ መጥቶ ስለምናያቸው ማለት ነው። እንደገና ገዳ ስርዓት ሄልዲን ኤቭሪ 8 ይርስ ቱ ሪቫይዚንግ አዳፕቲንግ ሜኪንግ ኤን ፓብላይዚንግ ዘ ከስተመሪ ላው። ሴራ የሚባል ነገር አለ። ሴራ ማለት ህግ ማለት ነው፣ ላው ማለት ነው። ኤንድ ከስተም ይባላል። ከስተም ወግ። አዳ ማለት ወግ ነው። ሴራ ምንድነው? ህግ ነው። ወጎችና ህጎች አሉ። በየስምንት ዓመቱ የሚገርማችሁ በገዳ ስርዓት ላይ ፓወር ብቻ አይቀየርም ማለት ከአንድ ጀኔሬሽን ወደ አንድ ጀኔሬሽን በየስምንት ዓመቱ ይተላለፋል ብለናል። ነገር ግን ከዛ በተጨማሪ ሪቫይዝድ ይሆናሉ ህጎቹ፣ እንደገና ይታያሉ፣ ይገመገማሉ። አዳፕቲንግ አለ። ሜኪንግ ኤን ፓብላይዚንግ ለሰው ማስተዋወቅ አለ። ከአስተማሪ ለዎችን እንደዚህ የተጨመሩ ህጎችም ካሉ እነዛን ፐብላይዝ ማድረግ ማስተዋወቅ አለ ማለት ነው። ስለዚህ ይሄ የገዳ ስርዓት ፕሮፐርቲ ወይም ካራክተር ነው። ኢንዲጂነስ ሲስተም ኦፍ ጎቨርነንስ አሞንግ ዘ ኦሮሞ ኦልሶ ኢንክሉድ ኢንስቲትዩሽን ኦን ኮምፕሊት ኢንስቲትዩሽን ሰች አስ ጃርሳ ብያ የሚባሉ አሉ። እነዚህ ጃርሳ ብያ የሚባሉት ምንድን ነው? ፍርድ ቤት ብላቸው ያዙ በአማርኛ። ጃርሳ ብያ የሚባሉት ምንድን ናቸው? የሀገር ሽማግሌዎች ናቸው። ምን ያደርጋሉ? ኮንፍሊክትን ሪዞልቭ በማድረግ ላይ ከፍተኛ ሚና ይጫወታሉ። ሰላም መፍጠር ላይ፣ ችግርን መቀነስ ላይ፣ ኮንፍሊክትን ጸቦችን ማብረድና ሪዞልቭ ማድረግ መፍታት ላይ በጣም ይሰራሉ ማለት ነው። ይሄ ኮንፍሊክት ጃርሳ ብያ ኮንፍሊክት ሪሶሉሽን በገዳ ናቸው ማለት ነው። ሌላው ኢንዲጂነስ ከስተመሪ ሀገር በቀል እንትን ምንድን ነው? ኢንዲጂነስ ገቨርነር ሲስተም ጌዲኦ ባሌ። ጌዲኦ ባሌ። ጌዲኦ ኦሮሞ ላይ ምን አለ? ገዳ። ጌዲኦ ላይ ባሌ የሚባል አለ። ጌዲዮ ሳውዘርን ኢትዮጵያ ሀብ አን ኢንዲጂነስ ሲስተም ኦፍ ጎቨርነንስ ኮልድ ባሌ። አሁን ኦሮሞች ምን የሚባል አሉ? ጋዳ። ጌዲዮዎች ደግሞ ያው በደቡብ ኢትዮጵያ የሚገኙ ሰዎች ናቸው። ባሌ የሚባል ስርዓት አለው። ኢንዲጂነስ የሆነ ሲስተም አለው። ባሌ ኮምፕሌክስ ሲስተሞች አ ስሪ አድሚኒስትሬቲቭ ሄራርኪያስ የሚባል አለ። ባሌ ላይ በጌዲዮ ህዝብ ዘንድ 3 የአስተዳደር ደረጃዎች አሉት፣ ሄራርኪዎች አሉት። ኮምፕሌክስ በጣም የተወሳሰበ ነው ደግሞ ይሄኛው። አንደኛ አባገዳ የሚባል አለ ከላይ፣ ሁለተኛው ሮጋ የሚባል አለ። አባገዳ ሲባል የኦሮሞ የኦሮሞ አባቶችም አባገዳ ይባላሉ፣ ግን የባህሌን በብቻው ተረዱት። ሮጋ የሚባል አለ። ይሄ ደግሞ ትራዲሽናል ሊደር ኔክስት ዘ አባገዳ፣ አባገዳ ቀጥሎ ያሉ ትራዲሽናል ሊደሮች ናቸው። ቱ ሌቨልስ ኦፍ ካውንስል ኦፍ ኤልደርስ ነውን አስ ሶንጎ ሃይጫ ኤንድ ሁሉ ሃይጫ፣ ሁላ ሃይጫ የሚባል ሰዎች አሉ። ቱ ሌቨልስ ኦፍ ካውንስል ኦፍ ኤልደርስ ማለት
ሁለት ደረጃዎች አሉ። ካውንስል ኦፍ ኤልደሮች ማለት የተላላቆች ሰዎች ስብስብ የሆኑ ሁለት ቦታዎች አሉ። ሶንጎ አይጫ እንደ ሁሉ አይጫ የሚባሉ የሽማግሌዎች ስብስቦች አሉ። ካውንስል ኦፍ ኤልደርስ የተላላቆች ኤልደር ካውንስል ማለት ነው። ወይም ደግሞ በተላላቆች ሰዎች በሽማግሌዎች ብቻ የተሰበሰበ ማለት ነው። ስንት አለው? አባገዳ አለው አንድ፣ ከላይ አለ ሮጋ አለ። ይሄ ደግሞ ትራዲሽናል ሊደር ኔክስቱ አባገዳ ማለት ከአባገዳዎች ቀጥሎ የሚያስተዳድር ነው ሮጋ። እንደገና ደግሞ ካውንስል ኦፍ ኤልደር ውስጥ ደግሞ ሁለት አለ ማለት ከሽማግሌዎች ውስጥ ተመርጦ ደግሞ ሁለት አይለት አለ። ሶንጎ አይጫ አለ፣ ሁሉ አይጫ አለ። አባገዳ የባሌ የሚባለው የዚህ የጌዲዮ ኢንዲጂነስ ገቨርናንስ ሲስተም ዋና መሪ ነው አባገዳ። ዘ ባሌ ሲስተም ሃዝ አ ቦዲ ኦፍ ሎውስ ኮልድ ሴራ ይባላል። ይመሳሰላል። በጣም ይቅርታ ስልክ ተደውሎልኝ ነው ያው ይህንን በስልክ እየሰራው ስላለው እና ሴራ የሚባለው ደግሞ ከስተመሪ ለው ነው። ይህ ከኦሮሞ ገዳ ጋር ይመሳሰላል። ይህኛው የጌዲዮ ባሌ ማለት ነው። በጣም ይመሳሰላል። ሴራ እዛም ለው ነው፣ እዚህም ሌላ ነው። አባገዳ ካውንስል ኦፍ ኤልደሮች አሉት ማለት ነው። እሺ ሌላው ደሬ ወጋ ጋሞ ጋሞቆፋ ደግሞ ደሬ ወጋ የሚባል አለ። ከዚህ ቀጥሎ ያለው ፕሊስ በቀጣይኛው ቪዲዮ እናያቸው። እንግዲህ እንዳያቸው ተደውሎልኛል መሄድ አለብኝ እና በጣም ሶሪ። ቀጣይኛው ቪዲዮ ላይ ደግሞ ከደሬ ወጋ ጀምሮ ያሉትን እናያለን። እናንተ ግን የምር የምር በቃ ሰብስክራይብ አድርጉ። እንዴ አያስከፍልም፣ እውነት ሙቱ ሙቱ አትሞቱ፣ ግን አያስከፍልም። የምር ሰብስክራይብ አድርጉ፣ ላይክ አድርጉ፣ ከቻላችሁ ሼር አድርጉ። ሼር ግን አላስገደዳችሁም። ሰብስክራይብ እና ላይክ አድርጉ። ኮሜንት ደግሞ ጻፉ። አንተ ዶማ ብላችሁም ጻፉ፣ አንተ ጎበዝ ልጅ ብላችሁም ጻፉ፣ ብቻ ደስ ያላችሁን ጻፉ። ታንክ ዩ ሶ ማች።